Sheger Cafe. Sheger Cafe. Sheger Cafe. ጤና ይስጥልን አድማጮቻችን። የዛሬው ውይይታችን የሚያተኩረው ከ1966 ጀምሮ በተካሄዱ ለውጦች ውስጥ የኢትዮጵያ የፖለቲካል ኢኮኖሚ ፖሊሲ ለውጦችና ዓለም አቀፍ ተጽዕኖዎች ምን መሳይ ነበሩ በሚለው ላይ ለመነጋገር የኢኮኖሚ ልማት ፕላኒንግ ባለሙያውን አቶ ሚዛነክርስቶስ ዮሐንስን በሸገር ካፌ ጋብዘናቸዋል። በኢትዮጵያ የተካሄዱ ለውጦች የዓለም አቀፍ ተጽዕኖዎች አካል ናቸው። ለምሳሌ የአጼ ኃይለ ሥላሴ መንግስት በደርግ ሲተካ በአገር ውስጥ ያሉት የለውጥ እንቅስቃሴዎች ከፍ ያለ አስተዋጽኦ ቢኖራቸው የዓለም አቀፉ የፖለቲካ ኢኮኖሚ ተጽዕኖም ቀላል አልነበረም ይባላል። ከዚህ ጋራ አያይዘ አቶ ሚዛን በደርግና በኢህአዴግ የኢኮኖሚ ፖሊሲ ትግበራ ላይ መንደርደሪያ በተሰጠበት ደስ ይለኛል። ለውጦቹ ምን ነበሩ? እሺ ማዛ እንደምንከረም ለውጦቹ እንደምንከረም እሱ ነው አጓደልኩ አይደል? ብዙ ዘመን ሆነን። አዎ በጣም በጣም ብዙ ጊዜ ሆኗል። ዛሬ እንደው እንደ መግቢያ መንደርደሪያ አድርገን ነው ይሄን ያቀረብነው አድማጮቻችን። በዚህ ጉዳይ ላይ ተከታታይ ውይይቶች እናደርጋለን። እንግዲህ ወደ ጥያቄው ለመመለስ አንደኛው እርስ በርሳችን በአገሪቷ ውስጥ በተለያዩ አስተሳሰቦችና በተለያዩ ቡድኖች መካከል የሚደረገው ክርክር ላይ ሁሉ ጊዜ እርስ በርሳችን ያደረግነውንና እርስ በርሳችን ማድረግ ያለብንን እርስ በርሳችን ደግሞ ጣት የመቀሳሰር የመወንጀል እንዲሁም ደግሞ አልፎ አልፎ ደግሞ የመደናነቅ የመመጓገስ አይነት ትሬንድ ይታያልና ሁሉ ጊዜ ምን በዛ አይነት ነው ውይይታችን። እዛ ውስጥ እንግዲህ በቂ አስተውሎ የማይሰጠው ነገር ግን ብዙ ጊዜ ተለያዩ ከአጼ ኃይለ ሥላሴም ጊዜ ጀምሮ በደርግ አስተዳደር ስርም ከዛ ቀጥሎ ደግሞ በኢህአዴግ ጊዜ ደግሞ በውስጣችን የሚፈጠሩት ነፋሶች ወደ አውሎ ነፋስ የሚቀይሩ የውጭ ተጽዕኖዎች አሉና እነዚህን ደግሞ እኩል በምንመለከትበት ጊዜ ምናልባት የውጭ ተጽዕኖም ሆነ ኢንፍሉዌንስ ስለ እኛ ሀገር እድገት፣ ልማት፣ ድህነትን የማጥፋት ዘመቻችን እንዲሁም በአጠቃላይ ደግሞ ስልጣኔ እንበለው ስልጣኔያችን፣ ሞራላዊ ስልጣኔያችን ሁሉ በምን አይነት መሄድ አለበት የሚለው ላይ ብዙ ደንታ የማይሰጠው ነገር ግን ከኛ ውስጥ ካሉት ኃይሎች በኢኮኖሚም በፖለቲካ ተጽዕኖም በጦር ኃይልም በጣም በብዙ እጅግ በጣም የሚበልጡን ኃያላን የውጭ ሀገራት እንዳሉ ማወቅ አለብን። እና እዛ ውስጥ የነሱ ሰለባ የምንሆንበት ጊዜ መልሰን ከወንድሞቻችን ጋራ ይሄ እኮ እንደዚህ እኮ ሁለታችንም የሚጎዳ ነው የሚል የተማማቾች አገሮች ጋር ይሄ እኮ ሁለታችን የሚጎዳ ነው የሚለውን አስተውሎ ለማድረግ የማንችልበት ባላንጣው የሆነ የጠላትነት ግብግብ ውስጥ እንገባለን። ይሄ ደግሞ ከጥንትም የታየ ነው። እነዚህ ግብግቦች ሁልጊዜ ለኢትዮጵያ ላይ አንድ አይነት አላማ፣ አንዳንድ ጊዜ ደግሞ ኢትዮጵያን ብቻ ያነጣጠረ ሳይሆን ብዙ ጊዜ ዓለም አቀፍ የቅኝ መግዛት ሆነ ዓለም አቀፍ የሴኩሪቲ ፍላጎታቸውን ለማሟላት ሙሉ ሙሉ አካባቢዎችን ሪጅን ምንላቸው ነገሮች ላይ ያላቸውን ኢንተረስት ለማስከበር ወደ አንዱና ወደ አንዱ አድልዎ በማድረግ አንዱ አንዱን እንዲያሸንፈው ማለትም የራሱን ወገን እንዲያሸንፍ የራሱን ዜጋ እንዲያሸንፍ የሚያደርግ አይነት ተጽዕኖ አለ። ያን ጊዜ ደግሞ ያ አሸናፊው ወገን ደግሞ አይ እኔ በለጥኩኝ የሚለውን እና እኔ ይገባኛል የሚለውን ፖዚሽን ይይዝና ነገር ግን በዛኛው በውጭ ሀገር ኢንተረስት አስከባሪነቱ ይቀጥላል ማለት ነው። ይሄ በአፍሪካ ውስጥ በሰፊ የታየ ነው። በእኛ ሀገር ውስጥ ግን በአጼ ኃይለ ሥላሴም ጊዜ ተማሪው ይሳሳት ነበር። ለምሳሌ አሜሪካ ኢትዮጵያን በጦር ኃይል ደረጃ በተለይም በሶማሊያም ሆነ በኤርትራም በኩል በሚገጥማት የጦር ስጋቶች ላይ አግዢን ማክሽ በምትልበት ጊዜ እየነፈገቻት ነው የኖረችው አሜሪካን ራሷ። ነገር ግን ተማሪው እንቅስቃሴ ግን ይህንን አያስተውልም ነበረና የአጼ ኃይለ ሥላሴ መንግስት በኢምፔሪያሊስት ተባባሪነት እንኮንን ነበር። ይሄ ነው የነበረው ሁኔታ። እንዲሁም እሱ ደግሞ ካለፈ በኋላ ደግሞ የደርግ አስተዳደር በሚመጣበት ጊዜ ብዙ ሙከራ ተደርገዋል። እርግጥ ለምሳሌ የሶማሌው ጦርነት እንዳይከር የተደረገው እና መጨረሻም ላይ ደግሞ በኢጋድ
መፈጠር በኩል አብረን እኮ ብንስማማ እና ባንጣላ ይሻላል የሚባለው ስሜት በሶቪየቶች በታገዘ የጦር የማሸነፍ የጦር ድል ጋራ በሶቪየትም ሆነ በኩባ እንዲሁም በሌሎቹ በነሱ ገዛ ምክንያት የተደረገ ድል ነው። ነገር ግን የሶቪየቶችም እና የሩሲያ ወደኛ በኩል መወገኗ በዛን ጊዜ ለኢትዮጵያ ተብሎ ሳይሆን ባለም አቀፍ ደረጃ ከአሜሪካን ጋራ በያዘችው ግብግብ የጂኦፖለቲካልና ግዛት የማስፋፋት ቀጠናዋን የማስፋፋት ግፊት ምክንያት የተደረገ ነው። ከሶማሊያ በቀጥታ ድንበር ተሻግራ ወደ ኢትዮጵያም ተወድግንበት ሁኔታ የተፈጠረበት ምክንያት እና ያኔ የኛ ወይ ሶማሊያም ላይ ሆነ እንዲሁም በጅቡቲ ላይ የሚደረገው የነበረው በኢትዮጵያና በሶማሊያ መካከል የነበረው ፉክክር ወደኛ ስኬት ያምጣ እንጂ ዓለም አቀፉ ኮልድ ዎር ቀዝቃዛው ጦርነት የምንለው የዛ ሰለባ ሆና ኢትዮጵያ በሰሜን በኩል ከኤርትራ ከቲፒኤልኤፍ እንዲሁም በጣም በታጠቁ የኃይሎች ጋራ የነበረው ግብግብ ኢትዮጵያ ላይ ፍጹም የጦርነት ኢኮኖሚ ብቻ እንዲሰፍን ተደረገ። በሚደረግበት ጊዜ ከአጼ ኃይለ ሥላሴ ዘመን ይልቅ እንግዲህ የአጼ ኃይለ ሥላሴ ዘመን የድህነት ዘመን ነው፣ ከባባር ረሃብ የነበረበት ነው። ከሱም በባሰ መንገድ ደግሞ ወደ ውድቀት የከፋ ውድቀትና የረሃብ ዘመን ደግሞ የገባ ነው። በዛው የጦርነቱን የኢኮኖሚ ሸክም ልንሸከም ባለመቻላችን ነው። እና እነዚህ መልክ ነበራቸው። በአንደኛው አምራች ገበሬውን አርሶ አደሩን በመልመላ ከዋና የሥራ ስፍራው ወደ ወታደርነት የሚነጥቅ ኃይለኛ የጦር ኃይል በመፈጠሩ ነው። ለዚህ አማራጭ ባለማግኘቱ በዛ ልክ የምርታማነት በእርሻ በኩል ወደቀ። ሁለተኛ ከግብርናና ከእርሻ በስተቀረ ሌላ የምርት ቀጠና ምንም አይነት የኤክስፖርትም ሆነ የምንም የገቢ ምንጭ ስላልነበረ የመሬት ላራሹን ውጤት የሆነውን መሬትን ለገበሬው ሙሉ ባለቤትነት ከሰጠ በኋላ ማንንም በጨሰኛነት አታገለግልም፣ ማንንም አይቀማህም ምርትህን የሚል ውሳኔ ከመውሰድ ፈንታ ይሄ የአግሪካልቸራል ማርኬቲንግ ኮርፖሬሽን የሚባለው የደርግ እንደን የዋጋ ተመኑ ምን እንደሚያመርት የእዝ ኢኮኖሚ ውስጥ ገበሬውን አስገባው ማለት ነው። ስለዚህ የደርግ ጭሰኛ እንደሆነ መቁጠር እንችላለን። እና በአንድ በኩል ደርግ ይህንን ወደ ምን ተጠቀመበት? አንደኛ በከተማዎች ውስጥ የራሽን ኢኮኖሚውን ለማዳረስ ተጠቀመበት። እና ለምሳሌ በደርግ ጊዜ እነዚህ ታላላቅ ትልልቅ ግዙፍ የሚባሉት የመንግስት እርሻዎች በጣም ነው ያደጉት፣ የጥጥ እርሻዎች እና በጣም ነው ያደጉት። ነገር ግን መልሶ የጦርነት ዘመቻዎቹን ሂሳብ ከመክፈል ያለፈ ወደ ልማት፣ ወደ አዲስ ልማት እና ወደ አዲስ እድገት ለመሄድ አልተቻለም። በአጠቃላይ በኢትዮጵያ ብቻ ሳይሆን በዓለምም ጭምር ሊታመን በማይችል መንገድ ከድህነትም ወለል በታች ተዘፍቀን የቆየንበት ደረጃ ላይ ሲደርስ ነው የኢህአዴግ መንግስት በ83 ስልጣን የያዘበት ጊዜ። ከሪዮት አለሙ የሚመነጨው እዚህ የግል ባለ ሀብትንም እንቅስቃሴ የሚገድበው እሱም አንድ ተጽዕኖ የነበረው ይመስለኛል። በደርግ ጊዜ ማለቴ ነው። አዎ፣ በደርግ ጊዜ በአንድ በኩል በሪዮት አለሙ የማዕከላዊ ፕላኒንግ ይሄ ሴንትራል ፕላኒንግ ላይ የተመሰረቱ የእድገት ስኬቶች በየዓለሙ ተፈጥረው ያውቃሉ። በተለይም ከጦርነት ወይም ደግሞ ከባድ የሆነ የኢኮኖሚ ውድቀት ውስጥ በአሜሪካንም ሆነ በአውሮፓም ሆነ እንዲሁም ደግሞ የሶቪየት ህብረት ራሱ ከመጀመሪያው ዓለም ጦርነት በኋላ ወደ የቴክኖሎጂ ግስጋሴውን በነ ቦልሼቪኮች ስር የተካሄደው እነዚህ ሁሉ በጣም የመንግስት ባለቤትነትና የመንግስት ቁጥጥር እና የመንግስት እቅዳዊ አካሄድ በጣም የከረረበትና የጠበቀበት ዘመን ነበረ። ከአጼ ኃይለ ሥላሴም ጊዜ ጀምሮ ኃይለኛ የፕላንና የስትራቴጂው ማዕከላዊ በመንግስት የተያዙ ናቸው። ምክንያቱም የግል ባለ ሀብቱ በአቅምም ደረጃ ማለትም በካፒታልና በገንዘብ አቅምም ዜሮ ነው ለማለት ይችላል። አዎ፣ ግባ የሚባል አልነበረም። ስለዚህ ወደ ትንንሾቹ ነገሮች ምግብ ቤት መክፈት፣ ትንንሽ ሆቴሎች መክፈት ምናምን ከዛ ባለፈ አልፎም አልፎም ወደ ግብርና ከመግባት ባለፈ ከባድ የሚባሉትን አየር መንገድን፣ ቴሌኮምን፣ ሃይዌይን የመሳሰሉትን በፕራይቬት የሚነሳበት ሁኔታ አልፈጠርም። እነዚህ ነገሮች ደግሞ በጣም አስፈላጊና በግድ አንድ ሀገር ወደ ዘመናዊ ቴክኖሎጂም ሆነ የኢንዱስትሪያል
ዲቨሎፕመንት ለመሄድ ኃይለኛ ጅምሮች ናቸው ምን ማለት አስፈላጊ ናቸው ያልነሱ አይቻል። ስለዚህ ይሄንን በቃ የግልባል ሀብቱ ካላመጣው ቀርቶ ይቀራል የምትዩ ነገር ስላልሆነ በእኛ ብቻ አይደለም በእንግሊዝ በሁሉም ዓለም ውስጥ የመንግስት ድርሻ ሁሉ ግዜ የጎላ ነው ማለት ነው። በዚህ ምክንያት አዲስ አይደለም እቅዳዊ መሆኑ ማለት ነው። ስለዚህ የደርግ እንደዛም ሆነ በራሱ አይደለም ግን ደርግ ምንድነው ይሄንን አቅሙን ከያዘ በኋላ ያንን ወደዚህ ወደ ልማታዊና ወደ ቴክኖሎጂ ክህሎት እና ወደዛ አቅም ለማሸጋገር የሚያስቸግረው የቀዝቃዛው ጦርነት ግብግብ ሰለባ መሆናችን ወደ ጦርነቱ ላይ ብቻ እንድናተኩር እርቅን መደራደርን መስማማት ይቅርብን ይሄ ጦርነት የማለቱ ትኩረትን ለደርግ ብቻ ልብልብ ይሰጣዋል ይሰጠውና በቃ በጦርነት ውስጥ ይዘፈቃል ማለት ነው። ስለዚህ የፈለገ ማለትም የሀገርን ነጻነት ማስከበር የሀገሪቱን ድንበር ማስከበር እነዚህ ነገር በጣም ግዙፍና ፍትሃዊ እሴቶች ቢሆኑ ነገር ግን ወገን ለወገን ደግሞ የሚተራረድበት የሚጨራረስበትና ቁርሾ ቂሙ ለዘላለም የሚቆይበት አይነት ሁኔታ እስከሚፈጠር መሄዱ የ ቀዝቃዛው ጦርነት ባላንጣዎች አሜሪካንና ሶቪየት ያመጡት ውሳኔ ነው እንጂ የራሳችን ብቻ ፍላጎት አይደለም። ክፍተቱ ግን በእኛ መካከል ተፈጠረ። ለዚህ መፍትሄው ደግሞ እንግዲያውስ ወደዛኛው ከሄድኩ ወደዛኛው ካደላሁ እኔ ማሸንፍበት መንገድ ይፈጠራል ወደሚለው አማራጭ ሄደ ማለት ነው። ያ አማራጭ ደግሞ ሳይዘልቅ ቀርቶ ያባበዩ ሚሶን ሆነ በምንም በአይዲዮሎጂ ብዙ ልዩነት የሌላቸው ኃይሎች እርስ በርሳቸውን ተራረዱ ተጠፋፉ። ደርግም ደግሞ የነሱ መጠፋፋ ተከትሎ እሱም ደግሞ ሁለቱንም በመጨፍጨፍ አጠፋቸው። እነዚህ በመወላ እንግዲህ በተከታታይ እንዲሁም ደግሞ ጀነራል አማን አንዶም ጊዜ ደግሞ እንዲሁም በጀነራል ተፈሪ በንቲም ጊዜ የነበሩት የሽግግር ጊዜዎች ውስጥ ከኤርትራኖች ጋር አቆ የሚያነሱን ጥያቄ በሰላማዊ መንገድ ለመፍታት እንሞክር የሚለውን ደግሞ ይሄው እንግዲህ የደርግ በተለይም ብቸኛ የሆነ የመንግስቱ ኃይለ ማርያም አምባገነንነትና እኩይነት ለነዛ ነገሮች እድል ሳይሰጥ ቀረና የሶቪየትም ሰለባ ሆነ የአሜሪካንም ሰለባ ሆነ ማለት ነው። እና ይሄ ነው እንግዲህ አንደኛው የኢኮኖሚው ባህሪው በዛ ስር የተፈጠረ ነው። እንግዲህ ወደ መጨረሻው ላይ ደርግም የሶቪየትን መንኮታኮት ተከትሎ ማለት ነው። ስለዚህ የኢትዮጵያም የማታ ወደ ኢኮኖሚ ወደ ምናምን ያደረገው ጥረት ምን ፈጠረ? አንዳንድ በአጼ ኃይለ ሥላሴ ጊዜ እንዲሁም ደግሞ በደርግ ጊዜ ተገንብተው የነበሩ የሙያዊ ተቋማት በተለይም በኢንጂነሪንግ እና በኮንስትራክሽን ሴክተር ውስጥ የሚታዩ የነበሩ እንዲሁም ደግሞ አንዳንድ ደግሞ የንግድና የንግድ ተቋማትን ሆቴሎችን ምኖችን የማስተዳደር ችሎታዎች ጋራ የተያያዙ ወረድ ያሉ ፍሬዎችን ለመቅጠፍ ብቁ የሆኑ በርካታ ሰዎች ወደዛ ገቡ ማለት ነው። ይሄ በሚሆንበት ጊዜ ነው እንግዲህ ኢህአዴግ ወደ ስልጣን የሚሸጋገረው። ኢህአዴግ ወደ ስልጣን በሚመጣበት ጊዜ ደግሞ የደርግ ውስጥ ደግሞ ተፈጥሮ የነበረውን በአስተዳደርም በቴክኒካል ሙያዎችም በውስጡ ተፈጥረው የነበሩት ከኃይለ ሥላሴም ጊዜ ሲጠራቀም የነበረው የሙያዊ ብቃት ደግሞ አሁን ኢህአዴግና ኢፒኤልኤፍ ሁለቱ ተያይዘው ተደጋግፈው ወደ ስልጣን ሲመጡ ያ ሁሉ የደርግ ባለሙያና የደርግ ሹም ስለነበረ በስር የገባው እንዲሁም ደግሞ ምናልባትም ሳይከሰሱ ደግሞ ቀርተው በየመስሪያ ቤቱ የማስተዳደር ሽሎታቸው ሁሉ የዳበረ ምናምን የነበሩት በሞላ ወይ በተጠርጣሪነት ወይም ደግሞ ሳቦታጅ አድርጉ ነው በዛ ግፊት ምክንያት ደግሞ ተገለሉና ወደ ግሉ ወደ ምኑ ሄዱ ማለት ነው። ተበተነ ማለት ነው መንግስት። አገሪቷ ዞሮ ዞሮ ዋናው የኢኮኖሚው አንቀሳቃሽና ግንዱ መንግስት በነበረበት ጊዜ ነው ይሄ እንግዲህ የሚፈረከረከ ያለው። ይሄ በሚፈረከረክበት ጊዜ ጅምሩ ያን የነበረው ትኩረት አንደኛ ይሄ ሰላምና መረጋጋት የሚባለው ነው። እሱ ደግሞ የሚፈልገው የራሱ የኢኮኖሚ አስተዳደር ይፈልጋል። ያውኑን ወታደር ዲሞቢላይዝ ማድረግ ከኢኮኖሚው ላይ ብዙ አይነት ድጎማ ይፈልጋል። እንዲያውም ኢህአዴግ ከመጣ በኋላ ከለጋሽ የምዕራብ ሀገሮች ጋራ ከአሜሪካን ጋራ የነበረው ዋናው ድርድር እንዲሁም ከዓለም ባንክ ጋራ ከአይኤምኤፍ ጋር የነበረው እንዴ የኢኮኖሚ አስተዳደሬ ላይ ብዙ ነገር አታምጡብኝ፣ እኔ ሁለት ነገሮች ላይ ነው የማተኩረው፣ አንደኛው ዲሞቢላይዜሽን እና ዲስአርማመንት አዎ ጦር ማስፈታት እና ወታደሩን ደግሞ ወደ መጣበት ጎጥ ሄዱ ወደ ግብርናው እንዲመለስ ማድረግ ነው የምፈልገው። ስለዚህ ለዛም ይሆን ደግሞ ብዙ ድጎማ ያስፈልገኛል ወጪ ያለው በሚል አንደኛው አቋም ሆነ። ይሄ ሆነ ማለት ነው ኢኮኖሚ ስራ ፖስት ዎር
የሚባለው ከጦር ማግስት የሚደረግ የሰላም ማረጋጋት ስራው ዋናው የኢኮኖሚው ገጽታ ሆነ ማለት ነው። የደርግ ጊዜው ዋናው የኢኮኖሚው ገጽታ ለጦርነት ጋር የተያዘ አው የሚከፈለውን ክፍያ በሞላ ካለበት በሞላ አምጥቶ ባንድ ቋት አድርጎ ያንን መደጎም ነው። ይሄ ባለበት ጊዜ የዓለም አቀፍ አካሄዱ አንደኛ ጥንድ የነበሩትን በቸኛ ሀያል ዓለምን በሞላ ከዛም አልፎ ኢቭን የሶቪየትን ኢኮኖሚ በመሩሁም ሆነ በተቋማዊ ለውጦችን በማምጣት የአሜሪካን የኢኮኖሚ ሊሂቃን ሄደው የሚቀይሱበት ደረጃ የደረሱበት ነው። በዛም ሳቢያ ደግሞ የሶቪየትን ፖለቲካ ኢኮኖሚ ማለትም በአመራር ላይ ያሉትን በጥቅም የማጥመድ ሁሉ ስራ የተሰራበት ጊዜ ነው። ስለዚህ አሜሪካን ብቸኛ አያል ሆነ ማለት ነው። ይህ ደግሞ በሚካሄድበት ጊዜ የአሜሪካን በተለይም በታዳጊ አገሮች ላይ ትልቁ የዓለምን ኢኮኖሚ የመቆጣጠር ተቋማዊ መላምቱ ዓለም ባንክ እና IMF ሁለቱ የተባበሩት መንግስታት አካል ሊሆኑ የሚገባቸው የዓለም አቀፉን የሀብት ክፍፍል ፍትሃዊ ለማድረግ የተፈጠሩ እንዲሁም ደግሞ በጦርነትና በሌላ ምክንያት የተጎዱ ሀገሮችን ቶሎ በፍጥነት መልሶ ለማልማት የተፈጠሩት ተቋማት IMF እና ዓለም ባንክ በጣም የሊበራላይዜሽን የሚባለውን የገበያ መር ኢኮኖሚ በአፍሪካ ውስጥ በከባድ የስትራክቸራል አጀስመንት በሚባሉት መርሆች ያጠመዱበት ዘመን ላይ ነው ኢህአዴግ የሚመጣው። ስለዚህ በዛ ምክንያት የዚህ የስትራክቸራል አጀስመንት ዋናው ዓላማ አንደኛ የብድር ጥገኛ በመሆን እነዚህ ሀገሮች የሚያደርጓቸው የኢኮኖሚያዊ እንቅስቃሴዎች በተባለው ቀንና በተባለው መንገድ በተባለው ሂሳብ የብድር የመክፈል ማለትም በውጭ ምንዛሪ የብድሩን የመክፈል ችሎታቸውን የማጣደፍ አጀስመንት ስራ ነው። ስለዚህ ብድር ይቀበላል አንድ ሀገር። ከዛ በኋላ ይሄን ብድር ደግሞ ምናልባት በ40 ዓመትም ሆነ በእንደዛ አይነት ጊዜ ውስጥ ለመክፈል የመሰረተ ልማት የኤሌክትሪክ በጣም ብዙ ቢሊዮን ብር የሚፈጁ መሆን እንደምናያቸው የመንገድ የቴሌኮም የመሳሰሉትም እንዲሁም ደግሞ የኢንዱስትሪን መሰረት መስርቶ ከዛ በኋላ ደግሞ እንግዲህ እነዚህ ከባባድ የሚባሉትን በአገሩ አቅም ሊሰራ የማይችል በግድ ከውጭ መምጣት ያለባቸውን የመሸመት አቅማቸውን የማጣደፍ ስራ ነበር መሰራት የነበረበት። በደቡብ ኮሪያ እንደተደረገው፣ በታይዋን እንዳደረጉት፣ ጀርመን በጦርነት ከፈራረሰች በኋላ እንዳደረጉላት በዛ መልክ የሚቀጥል የልገሳና እንዲሁም ደግሞ የቴክኒካል እገዛው እዛ ላይ ያተኮረ መሆን ሲገባው፣ እነዚህኛዎቹ ግን አንደኛው በመንግስት የተያዙ ትልልቅ ግዙፍ ተቋማት በእና በመንግስት መሰራት ያለባቸው ነገሮች በመላ ቶሎ ለግል ባለሀብት ሸጡ። ሁለተኛ ደግሞ በአገር ውስጥ ሁልጊዜ ባለሀብቱም እንኳን ድሃ ስለሆነ በእነሱ ጋር ሲታይ የኢንቨስትመንት በሮቻችሁን ለውጭ ባለሀብቶች ከፋፍቱት፣ እነሱ መጥተው እነሱ ገዝተውት እነሱ አልምተውት እነሱ ሲያተርፉ አገሪቷ ጋር ቴክኖሎጂውም ገንዘቡም ካፒታሉም የሚመጣው የሚል መርሆ ያዙ። ሚዛን፣ እንግዲህ የደርግን የቅይጥ ኢኮኖሚ ፖሊሲ የፈጠረውን ምቹ ሁኔታ አንስተዋል። ከዚያ በኋላ ከመንግስት ለውጥ በኋላ ኢህአዴግ የሚመራው የሽግግር መንግስት ይቋቋማል። ኢህአዴግ ይታወቅበት የነበረውን የማርክሲስት ሌኒኒስት የፖለቲካ ኢኮኖሚ ተከታይነቱን ዘወር አድርጎ የነጻ ገበያ ስርዓትን እከተላለሁ ይላል። ይህን እንዴት አዋቀረው? ከዚያስ በኋላ የነበሩት የኢኮኖሚ ፖሊሲ አቅጣጫዎች ምን መሳይ ነበሩ የሚለው ላይ ማብራሪያ ስጠን። እርግጥ ነው የደርግ የቅይጥ ኢኮኖሚ ዘመን አንዳንድ እርሾች ዘርቶ ነበር ማለት ነው በዛን ጊዜ። ከዛ ጋር ደግሞ ተያይዞ ምናልባትም ኢህአዴግ በተለይም TPLF እጅግ በጣም አክራሪ ግራዝም የስታሊንን የአልባኒያን አይነት እንትን የሚያጠብቅ የነበረ ኮሚኒስት ፓርቲና አመራር ይዞ ሳለ በጣም ቅጽበታዊ በሆነ መንገድ በሞላ አራገፈው ማለት ነው። ሁሉንም ራት በተለይ የራሱን ተከታዮች ግራ በሚያጋባ መንገድ ገደፈው፣ በጣም በቀለጠፈ መንገድ። ደግሞ ወደዚህም ከመምጣቱ በፊት ነው ይህን የሚያመቻቸው። ግን በጣም ገበያ መር ኢኮኖሚ ነው የምከተለው የሚለውን ደግሞ በጣም አጠበቀው ማለት ነው። ማጥበቅ ብቻ ሳይሆን በጣም ተግባራዊ አለው። አዎ፣ ይሄ በራሱ ብቸኛ ኢኒሽቲቭ በራሱ ሀሳብ አመጣውና ሲተገብረው ደግሞ የተጠቀማቸው የሊበራላይዜሽን አካሄድ ከምን ሊጀምር የሚያሰኝ ነበር።
እንከገቡ በኋላ በፖለቲካል ኢኮኖሚው ደረጃ የሰላምና ማረጋጋቱን በመንግስት ደረጃ ካደረጉት በኋላ ግን የመጀመሪያው ነገር ያደረጉት ምንድነው? የመንግስት ግዢዎችን በፊት በመንግስት ግዢዎች ብቻ በቀጥታ የሚካሄደውን በመላ ለግል ባለሀብቶች የማሻማት በጨረታ የማሻማት አንደኛው በመንግስት እጅ ያለውን ውሱን ባጀት ወደ ግል ባለሀብቱ ደግሞ ሀብት ማከማቻ ዘዴ እንደሚሆን አድርጎ ማዋቀር ነው። ሁለተኛ ኢትዮጵያ እርግጥ በኢምፖርት ኤክስፖርት ላይ በጣም የተወሰነ ነገር ያው ከነቡና ከነምናምን ያለፈ ነገር ብዙም አልነበረም። በኢምፖርት በኩል ደግሞ ሁሉም ለመንግስት የሚደረግ ባት ስለነበረ እዛ ላይ ደግሞ መንግስት ራሱ ነበረ ብዙዎቹን የኢምፖርት ኤክስፖርት ስራዎች የሚሰራው። ሌላው ያው በመንግስት የተያዙ በተለይ አንድ ወደ 300 የሚሆኑትን በመንግስት ተይዞ የነበሩ ደግሞ የንግድ ተቋማት እና አምራች ተቋማት ወደ ግል ባለሀብቱ በሽያጭ ማቅረብና እሱንም በጨረታ ያወዳደረ የተወሰኑትን መልሰዋል። እነዚህ እንግዲህ አትራፊ ሆነ ሆቴሎች ምኖች የተሸጡት በዛን ጊዜ ነው። ሌላው በፊት የመንግስት ናቸው የሚባሉ አገልግሎቶች አሉ። ባንክ፣ ትምህርት፣ ሆስፒታል፣ ጤና እነዚህ የመሳሰሉት በተቋም ደረጃ ትልልቅ ተቋም አቋቁመው እነ ኢንሹራንስ እነ ትምህርት እነ ምናምን ውስጥ ገበያ ካወጣልህና ካገኘህ መግባት ትችላለህ የሚል ነው። አንደኛው ባህሪው ያው ለኢትዮጵያዊ ባለሀብት ለዜጋ ብቻ ይመቻቹ የሚለው በብዙ አሁን ከበጠቀስናቸውም ዘርፎች ውስጥም በባንኪንግ እና በኢንሹራንስም እና በሌሎች የብዙ የንግድ ዘርፎች ውስጥ ይሄ ለኢትዮጵያዊ ብቻ የሚል ነገር ስለሆነ ኢትዮጵያዊ ባለሀብት የመፍጠሩን እድልና ማንም የውጭ ኢንቨስተር የማይሻማቸው ቀጠናዎች ፈጠረ ማለት ነው። ይሄ በሀገራዊ ደረጃ የተደረገው ሆኖ ሳለ በሌላ በኩል ደግሞ ከግሎባላይዜሽን በኩል የሚመጣው ማለትም የዓለም አቀፍ ገበያ ስርዓቱ ጋራ መግባባትና ከሱ ጋር መተሳሰር ማለባችሁ የሚለውን ግፊት ደግሞ ለማባበል ደግሞ የተደረገው አንደኛው የዚህ የኖ እንደ አበባ እንደምናም የመሳሰሉ ቀለል ቀለል ያሉ ነገሮች የዚህ የቪራው የቪኖ የምናምን የመሳሰሉት ዘርፎች ውስጥ የውጭ ባለሀብቶች ያለው ኩባንያዎች ግዙፍ የሆኑ ኩባንያዎች እንዲገቡና እነሱ ደግሞ ብዙ አይነት ድል እንዲያገኙ የተደረገበት ነው። እነሱ አንዳንዱ ከኢትዮጵያውያን ጋር በሽርካነት ነው፣ አንዳንዱ ደግሞ ኤክስክሉሲቭሊ እንደውም አብዛኛዎቹ ወደ 70 ምናምን ፐርሰንት የሚሆነው የውጭ ባለሀብቶች ናቸው። ግን እነዚህ ዋና አንኳር አንኳር የሆኑ የፖሊሲ አቅጣጫዎች ናቸው። ሌላው እንግዲህ መጨረሻ ደግሞ የመጣው ያው ዓለም ገበያ ጋር ሊያስተሳስር የሚችለውንና ያንን ገበያ እንትን የሚለው ለኤክስፖርት የሚቀርቡ ትልልቅ ኮሞዲቲዎችን በኢሲኤክስ በኩል የማቅረቡ አካሄድ ደግሞ እሱም አዲሱ የፖሊሲ አቅጣጫ ነው ማለት ነው። እና እነዚህ ናቸው የነጻ ገበያው የተጠቀሟቸው መረማመጃዎች በመላ በእንደዚህ የሚከፋፈሉ ናቸው ማለት ነው። እንግዲህ ደግሞ ሌላው ኢህአዴግ የሚወቀስበት በመጀመሪያ አካባቢ የነበረው የነጻ ገበያ ፖሊሲን መለስ በማድረግ ይላሉ። በግል ንግድ እንቅስቃሴ ውስጥ የተሰማሩት ደግሞ ምን ይላሉ? ተመልሶ እንደገና መንግስታዊ የሆነውን የንግድ እንቅስቃሴ አጠነከረው የሚል ወቀሳም አለበት። አንድ በፓርቲዎቹ በኩል የተቋቋሙት የንግድ ድርጅቶች በሞኖፖሊ ያዟቸው የሚባሉት ጉዳዮች አሉ፣ ማዳበሪያንና ይሄን የመሳሰለውን ሽያጭን በሚመለከት። በሌላ በኩል ደግሞ ወደ ኢንዱስትሪ ለመጓዝ እንዲያመች ተብሎ የተቋቋሙ ትልልቅ ድርጅቶች አሉ። እና መንግስት የበለጠ በኢኮኖሚው ውስጥ እንቅስቃሴውን እያጠነከረ መጣ የሚሉት ወቀሳዎች ደግሞ ወደ መጨረሻው ገደማ የተነሱት ናቸው ብዬ ለማለት ፈልጌ ነው። አሁን ማንሳት ካለብህ እነሱ እንግዲህ ምንድን ነው እንግዲህ ቅድም እንዳል ነው በመንግስት አቅም ብቻ መሰራት የሚችሉትን እና ደግሞ ለመንግስት ደግሞ በአትራፊነት ብዙ የውጭ ምንዛሬን በተለይ የሚያስገኙ ትልልቅ ተቋማትን በሚመለከት እና በጣም ብዙ ሺ ሰራተኛ የሚያስተናግዱ የሆኑትን ኢትዮጵያዊ አድርጎ የማስቀረት ነገር ነበር ማለት ነው። ምክንያቱም እንዳልነው የግል ባለሀብቱ አቅሙ በጣም ውሱን የነበረ ነው። ስለዚህ መንግስት ያመቻቸው እና ያስፋፋቸው በኢትዮጵያዊ ባለሀብቶች ወይም ደግሞ ጅምር ባለሀብቶች ከዜሮ ተነስተው ሊውጣጧቸው የሚችሉትና አትራፊ ሊሆኑባቸው የሚችሉትና በራሳቸው ማኔጅመንት ሊያሳኳቸው የሚችሏቸውን ቀጠናዎች ነው የከፈተው። እነዚህ በጣም ሰፊና
በኢትዮጵያም በታሪኳ ውስጥም እንዲሁም ደግሞ በአፍሪካ ደረጃ ደግሞ በብዛታቸው እና በእድገት ፍጥነታቸው ተወዳዳሪ የሌለው አይነት አካሄድ ሄዱት ማለት ነው። የተከፈተውን سنቆጥረውና እሱን ከግምትና ምን ያህል ሀብት ወደ ግል እንደዞረ ስናየው በጣም የተስፋፋ ነው። ከዛ ውስጥ ግን መንግስት በሞላ ሙልጭ አድርጎ የዛን ያህል አክራሪ ሆኖ መንግስት ደግሞ መስራት ያለበትን በተለይ የመሰረተ ልማት ሃይዌይ ብትዩ ቴሌኮም ብትዩ አውሮፕላን ማረፊያዎችንና የአየር መንገድን እነዚህ የመሳሰሉት ደግሞ መንግስት በቁጥጥሩ ስር አቆይቷቸዋል ማለት ነው። ይሄን ማድረጉ ደግሞ ትክክል ነው። ምክንያቱም መንግስት አንድ የኦኢሲዲ ለምሳሌ ይሄ የምዕራባውያን ሀገሮችና ያደጉ ሀገሮች በህብረት የሚያቀናጁት አንድ የምርምር ማዕከል አለ ኦኢሲዲ የሚባሉት ሀገሮች ማለት ነው። እነሱ ያደረጉት ጥናት ለምሳሌ በእነሱም በምዕራባውያንም እንዲሁም ደግሞ በቻይና በሌሎች በምስራቅ ሀገሮች የተካሄደው ያሉት የመንግስት ይዞታዎች ውስጥ ያሉት ትልልቅ ተቋማት ወደ 150 ሺህ ቆጠራሉ በአለም ውስጥ እጅግ በጣም ግዙፍ የሆኑት። ስለዚህ በእነሱም ዘንድ የለም ማለት ነው። የኢህአዴግ የመጀመሪያው የኢኮኖሚ ፖሊሲ መሰረቱ የነበረው በገጠር ልማት ላይ ያተኮረ ግብርና መር ገጠር ተኮር የሆነ አካሄድ እንደነበረ እናውቃለን። ከምርጫ በኋላ ይላሉ አንዳንድ ሰዎች በተለይ ከ97 ምርጫ በኋላ ትኩረቱን ቀየረ። እነት ገጠር ተኮር ነበር ወይ? ገጠር ልማት ላይ ፍላጎቱ ቢኖርስ በኢህአዴግ ምርታ ያለው ለውጥ ታይቶበታል ወይ? አብዛኛውን የገጠር ህብረተሰብ ከድህነት በማውጣት በኩል ማለቴ ነው። እና ይሄ ምን ጉድለት ነበረው? ምን ሊሆን ይችል ነበር? በጣም ጥሩ። አዎ ጥያቄው መቼም ያው በዋናነት መነሳት ያለበትና የህዝብ መወያየ መሆን የነበረበት ጥያቄ ስለሆነ አሁንም ቢሆን በተለይም ይሄ አድሊ ወይም ደግሞ አግሪካልቸር ሌድ ኢንዱስትሪያላይዜሽን በግብርና መር የሆነ ኢንዱስትሪ ፖሊሲ የሚለው አካሄድ አጀማመሩና አወቃቀሩ በመጀመሪያው ላይ በጣም ጥሩ ነበረ። ምክንያቱም እንደምናውቀው የኢትዮጵያ ገበሬውና የአርብቶ አደሩ የተሰማራበት ዘርፍ በትንንሽ እርሻዎች ላይ የተመሰረተ እንዲሁም ደግሞ አርብቶ አደሩ ደግሞ በቅልቅል ማለት ግብርናንና የከብት እርባታን የቀላቀለ አልፎም አልፎ ደግሞ ከቦታ ቦታ በውሃና ግጦሽ በሚፈለግበት አይነት የሚዘወር ነበር። የነዚህ ሁለቱም አካሄዳቸው ባለው ቴክኖሎጂ ባለው አቅም በሁለቱም በኩል የሚመሰገን የአምራችነት ባህል ማለትም አዲሶቹ ቴክኖሎጂ ባልገቡበት እንዲሁም በአብዛኛው ገበሬ በጉልበቱና በቤተሰቡ አቅም ደረጃ የሚያርስበት ሁኔታ ውስጥ ይህንኑ አሰራሩን በመንግስትና በዘመነ መንገድ የማሻሻል ነገሮችን በመስራት ላይ የተመሰረተ ፖሊሲ ሆኖ መዋቀሩ ጥሩ ነበረ ለማለት ይቻላል። አነሳሱ ይሄንን በማተኮሩ በጣም ጥሩ ነው። ምክንያቱም እንደምናውቀው ከበፊቱም ከንጉሰ ነገስቱ መንግስትም ጀምሮ የተነሱት የፖለቲካ ጥያቄዎችን አበይት ጥያቄዎች ይሄንኑ የኢትዮጵያን ዋና ዜጋ የሆነው የዜግነት ማለትም በቁጥር ከፍተኛ የሚባለውን ከ90 እስከ 80 በመቶ በላይ የሚተዳደርበት የኢትዮጵያ ዜጎች ጉዳይ ይሄው የገበሬው የመሬትና በተለይ የመሬት ጥያቄ ላይ ተመሰረተና ሁለተኛ ደግሞ በመሬቱ ላይ በሚያመርተው ላይ የባለቤትነትና የወሳኔ ሰጪነት መብቱን እና ስልጣኑን ለመመከት የቆሙ ነበሩ። እንግዲህ አሁን ምንድነው በዛ በኩል የነበረው መሻሻል? በአንድ ወገን በከተማ በኩል ማለትም እንግዲህ ከገብርና ውጭ የሆነው የኢንዱስትሪው አካልና ኢንዱስትሪ ተስፋ ሰጪ ነው የሚባለው የከተማው ባለሀብቱ ምሁሩ መሐንዲሱ ወዘተ ኢንዱስትሪ ውስጥ በሚገባበት ጊዜ በግብርና ይመራል። ግብርና መር ነው የሚለው እንግዲህ አግሪካልቸር ሌድ በሚባልበት ጊዜ ግብርና ከኢንዱስትሪ ጋራ ገጠር ልማት
ከከተማ ልማት ጋራ በምን አይነት ነው የሚተሳሰረው የሚባለው ላይ ቁርጥ የሆነና መልሰጭ የሆነ ስትራቴጂ ነበር ለማለት አዳጋች ይሆናል ማለት ነው። የዛ የግብርና መር የሚለው የባጀት አመዳደቡና በተለይም ከውጭ የሚገቡ ግብአቶችን በተለይ ሊበተኑ የሚችሉ ሊዳረሱ የሚችሉ እነ ማዳበሪያ እንዲሁም የምርት ዘሮች እንዲሁም ደግሞ የአረምና የተባይ መከላከያ አይነት ነገሮች ላይ ያተኮረ ነበር። ያ ትኩረት ደግሞ በአብዛኛው አርሶ አደሩ ላይ ነው እንጂ የከብት እርባታውና እንደዚህ ከእንስሳት ጋር የተያያዘው እንዲሁም ደግሞ ከግብርና ጋራ በጣም ሰፊ ድርሻ ያለው ደግሞ ተያያዥነት ያለው የሌሎች የደን ልማት ጋራ የተያያዙ የዛፍ ተክሎች ጋራ የተያያዙ እነዚህ ላይ በጣም የዘገመ ነበር ለማለት ይቻላል ፖሊሲው። ስለዚህ አሁን የግብርና መር በሚባልበት ጊዜ ኢንዱስትሪ ግብርናን እንዴት ያገለግል የሚለው ጥያቄ ነበር በጀምበረ በጣም መመለስ የነበረበት ወይም ደግሞ የከተማው ማለት በከተማና ከግብርና ውጭ ያለው ዜጋና ማህበረሰብ ለግብርናው ምን ያድርግ ግብርናን ስኬታማ ለማድረግ የሚያቀርባቸው የመሳሪያ የግብአት አይነቶች ናቸው የመደጋገፉ ነገር ሊመጣ የሚችለው። እዛ ላይ ቀጥተኛ የሆነ የመደጋገፍ ፖሊሲ አልነበረም ለማለት ይቻላል። እንዲያውም የግብርና ዘርፉን የሚደግፈው መንግስት ብቻ ሆነ ማለት ነው። ትልቁ ለምሳሌ የከተሜውና የኢንዱስትሪ ጋራ ሊካተት የሚችለው ትልቁ ያደገው በጣም በመጀመሪያ ደረጃ ሁሉ እስከ ሺዎች ያሉበት በሁለተኛ ደረጃ የኮንስትራክሽን ዘርፉ ነው ማለትም የምህንድስናና የኮንስትራክሽን ዘርፉ ነው በአብዛኛው ትልቁ የግል ባለሀብት ያደገበትና የተስፋፋበት እንዲሁም እጅግ በጣም ሀብታም የሆነበት ኤሪያ የዚሁ የከተማ የግንባታ የቤትና የፎቃፎቅ ግንባታ ስርዓቱ ነው። የሲሚንቶም የግብአቱም የብረታብረቱም የክህሎቱም የመሳሪያውም አፈር ገፊ ቡልዶዘሩ ምኑም ሁሉ ከመሰረት ቁፋራ ወደ መስኖ ልማት ወደ ውሃ ማቆር የሚያከድ በሺዎች የሚቆጠሩ ጥቃቅን ግድቦችን ውሃ ማቆሪያዎችን እንዲሁም ደግሞ የመስኖ ስርዓቱን የሚዘረጋ ገበሬው ከዝናብ ጠባቂነት ወደ መስኖ ግብርና የሚሸጋገርበትን የኢንዱስትሪ የልማት አቅጣጫ ቢከተል ኖሮ መንግስት መር የሆነ የልማት አቅጣጫ ወይም ደግሞ ልማታዊ መንግስት የሚባለው ዋናው ትርጉሙ ይሄንን አቅም መጠቀሙ ነው። በምን ላይ አዋለው ነው ጥያቄው? አዎ አሁን ምንድነው ሰፊ ህብረተሰብ ሊይዝ ወደሚችለው ጉዳይ ላይ ማተኮር ነበረበት ነው ሚዛን። ዜጋ ማለት ኢትዮጵያ ውስጥ በህዝብ ቁጥር ሄድን እንደሆነ ገበሬውና ቤተሰቦቹ ናቸው። እሷ ናት እኮ ዋናዋ። ስለዚህ እሱን ሁለተኛ ደረጃውን በተለም በዛ ላይ የተመሰረተና በግብርና ላይ የተመሰረተ ነው ካልን ዘንዳ ያ 20 ከመቶ የሚሆነውን 15 ከመቶ የሚሆነውን ደግሞ ዜጋ የምትሰማራውና ሀብታም የምትሆነው ይሄንን ገበሬውን ባገለገልከው ልክ ነው የሚለው ነው። ሁለተኛ ደግሞ እነዚህ የምህንድስና ስራዎች በተለይ የተፋሰስ ስራዎች በተለይም ከተፋሰስ ጋር የተያያዙት ደግሞ የደን ልማት የእርከን ስራ እነዚህ ሜካናይዝድ ሆነው መሬቱንም ውሃውንም ለገበሬው የማመቻቸቱ ግጦሹንም በመስኖና በእንደዚሁ በውሃ ማቆር ችሎታችን ለአርብቶ አደሩ ማመቻቸቱ ለዛው ለባለ ሀብቱ ይሄ ህንፃና ፎቅ እየሰራ አንገታችን ወደ ላይ ቀና እንድናደርግ የሚያስገድደን ሁሉ ትልቅ የገቢ ምንጭ ነው። ሀብታምም ሊሆን ይችል ነበር። ሚዛን በሚቀጥለው ሳምንት ስንገናኝ ትኩረታችን የኢህአዴግ የኢኮኖሚ ፖሊሲ በተለይም በመጨረሻዎቹ የጠቅላይ ሚኒስትር ኃይለማርያም የስልጣን ዘመን እንዲሁም ደግሞ በጠቅላይ ሚኒስትር አብይ የቀረበውን የአገር በቀል የኢኮኖሚ ፖሊሲ ይመለከታል። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። እኔ ሚዛንን አመሰግናለሁ። እኔም ደግሞ በጣም አመሰግናለሁ። ሸገር ካፌ ሸገር ካፌ ሸገር ካፌ
ከሪ ሻይ ቡና ነው ነው